በዓለም አቀፍ ደረጃ ከቀዳሚዎቹ ተርታ የሚሰለፈው ግዙፉ የቻይና ብሔራዊ ግንባት አቃዎች አምራች ሲኤንቢኤም በኢትዮጵያ ኢንቨስት ሊያደርግ መሆኑ ታውቋል ቢኤም ከፍተኛ አመራሮች በኢትዮጵያ ከሚገኝ ሀገር በቀል ኩባንያ ጋር በአጋርነት በግንባታ ግብአቶች መዋል ነዋይ ሊያፈሱ ስለመሆኑም ተገልጿል ለዚህም የሲኤንቢኤም አካል የሆነው የቻይናው ሲኖማ ሴሜንት ከኢትዮጵያዊ በረንታ ሴሜንት ኩባንያ ጋር በጋራ ለመስራት የሚያስችል የአጋርነት ስምምነት ተፈራርመዋል በአማራ ክልል ሸበርበረንት አካባቢ ለግንባታ ግባት ማዕከል በሆነው የአባይ ሸለቆን ተንተርሶ የሚገነባት ትልቅ የሲሚንቶና የግንባታ ግባት አምራች ኩባንያ እንደሚሆን ተገልጿል የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ለሀገርና ለክልሉ ህዝብ ከፍተኛ አስተዋጽኦ የሚያደርገውን ፋብሪካ በቁርጠኝነት እንደግፋለን ብለዋል ብዙ የስራ ድሎች ይፈጥራል ከዚያም በላይ የቻይና ካምፓኒዎች ቴክኖሎጂ ለኢትዮጵያውያን የሚያስተላልፉበት መድረክ ሲሰራ ሲመረትም ይሆናል ማለት ነው ስለዚህ ዘርፈ ብዙ ጥቅም ስላለው የክልሉ መንግስት እና የአማራ ክልል ህዝብ ይህን ኢንቨስትመንት የሚያየው ልክ እንደ ራሱ ሀብትና ንብረት አድርጎ ነው በመሆኑ ነጻነት ይሰማችሁ የአማራ ህዝብ ይህን ኢንቨስትመንት ለመጠበቅ ለመደገፍ ቁርጠኛ ነው ይሄ ኢንቨስትመንት ዳር ደርሶ ማምረት እንዲጀምር እና አገልግሎት እንዲያገኝ ብቻ ነው በጉጉት የሚጠብቀው ስለዚህ መንግስትም ከህዝቡ ጋር ሁኖ ይሄን የሚሰራ መሆኑን አሁንም በድጋሚ ያረጋግጣለሁ ሁለቱ ኩባንያዎች በኢንቨስትመንት ኮሚሽንና ማዕድን ሚኒስተር ተገኝተው ከስምምነቱ በፊት ውይይት ማድረጋቸው ተገልጿል በስምምነት ፊርማው ላይ የተገኙት የማዕድን ሚኒስትር ኢንጂነር ሀብታሙ ተገኝ በረንታ ሲሚንቶ ከቻይናው ጋር የሚገነባው ይህ ፋብሪካ በአገሪቱ ቁጥር አንድ አእምራች እንደሚሆን ተናግረዋል ይህም የአገሪቱን የሲሚንቶ ችግር ለመፍታት ያግዛል ነው ያሉት ኮንስትራክሽን ሁሉ ነገር ነው ሁሉም ሴክተር ላይ አለ ግለሰብ ድረስ ይሄዳል ኮንስትራክሽን የሌለበት ምንም ነገር የለም ግብርና ምንም ነገር የለም እና ኢትዮጵያ በጣም ብዙ የሲሚንቶ ማምረት አቅም ያላት ሀገር ብትሆንም አሁን ላይ ያለት ሀገራዊ ፍላጎት ወደ 36 ሚሊዮን ሜትሪክ ቶን ነው አሁን ያሉ ኢትዮጵያ ውስጥ ያሉ ፋብሪካዎች ወደ 14 ሚሊዮን ሜትሪክ ቶን የማምረት አቅም አላቸው ነገር ግን አሁን ገበያ ላይ ያለው ምርት ከ6 ሚሊዮን ሜትሪክ ቶን በታች የሚሆን ይሄ በጣም ትልቅ ክፍተት ነው የሚያሳየው አንዳንድ ጊዜ በሚዲያ እና የተለያዩ አድቮኬሲዎች ሲናገሩ እንሰማለን በስሚንቶ ላይ ትልቁ የስሚንቶ ችግር የምርት ችግር ምርት ላይ ብልሽት ካለ ንግዱ ላይ ያለው እኛ ጋር ያለው የተለያየ ችግር ተደማምሮ ከፍተኛ የሆነ ዲስክሪፓንሲ ጋቨርናንስ እና የንግድ ባላንስ ሚዛን ያስታል በአማራ ክልል ምስራቅ ጎጃም ዞን ሸበልበረንት አካባቢ የሚገነባው ፋብሪካው ለሁሉም የአገሪቱ አካባቢዎች አማካኝ ቦታ መሆኑን የገለጹት የበረንታ ሲሚንቶ ዋና ስራ አስኪያጅ ቢረሳው ምናሉ ሰፊ የሥራ ዕድል እንደሚፈጥርም ገልጸዋል የምንገነባው ግዙፍ የሲሚንቶ ፋፍሪካ ሀገራችንን እየገጠማት ያለውን የሲሚንቶ ችግር በዘላቂነት የሚፈታ ነው ይህም ለትላልቅ ፕሮጀክቶች ስኬታማነትና ሰፊ የሥራ ዕድልን ይፈጥራል የሲኤንቢኤ ምክትል ፕሬዚዳንት ዊሪሻን ኩባንያቸው ሰፊ ልምድ ያለው መሆኑን ተናግረዋል ሲንቢም በአለም ላይ 200 ቅርንጫፎች ያሉትና በ76 ሀገራት የሚሰራ ኩባንያ ነው ያለን እንትልቅ አቅምና ቴክኖሎጂ ተጠቅመን በኢትዮጵያም ስኬታ ማስራ እናከናውናለን ሲንቢም በ76 ሀገሮች የሚሰራና 14 ቢሊዮን ዶላር አመታዊ ትርፍ ያለው ተቋም ነው